እውነተኛ ሰንበት ልዩ የመዝሙር ኮንሰርት አርብ ሚያዝያ 18 ቀን ከቀኑ 9 ሰዓት ጀምሮ በመስራት ምሰት ክርስቶስ ቤተክርስቲያን ዛማር የዝማር አገልግሎት ከ30 በላይ በሆኑ ፕሮፌሽናል ሙዚቀኞች በመታጀብ የተለያዩ የአምልኮ መዝሙሮችን ኦሪጅናል ዝማሪዎችና ሌሎች የቀድሞ ዝማሪዎችን እንዲሁም በድምጽ ብቻ በሚቀርቡና በኦርኬስትራ በተቀናበሩ ዝማሪዎች የክርስቶስን ትንሳኤና ዳግም ምጽአት ለያዘ ሙዚቃቸው አጠናቀዋል። አርብ ሚያዝያ 18 ቀን የስቅለት በዓል በሚከበርበት ዕለት በመስራቅ መስቀል ክርስቶስ ቤተክርስቲያን በተዘጋጀው ልዩ የመዝሙር ኮንሰርት ላይ እንድትገኙ ሁላችሁም ተጋብዛችኋል።